የሲያትል የህዝብ ትምህርት ቤቶች ተማሪ ከጆርዳን ጋር ይገናኙ። የጆርዳን ትምህርት ቤት በፌደራልና በስቴት ዶላሮች ይደገፋል። በተጨማሪም እንደ እርሶ ያሉ ግብር ከፋዮች በሚያጸድቁት የአካባቢ ግብር ሎካል ሌቪስ ይደጎማል። እንደ ጆርዲያ ያሉ ተማሪዎች ሰራተኞች ለአካዳሚክ ትምህርት ሲኬት የሚያገለግሉ መሳሪያዎችና ህንፃዎች ለማቅረብ መራጮችን ሁለት የትምህርት የአካባቢ ግብሮችን ለመተካት እድል ይኖራቸዋል። መግለጫ አንድ የትምህርት ፕሮግራሞችና ስራዎች ሌቪ ጆርዳንና ሌሎች ተማሪዎች እንዲሳካላቸው የሚያስፈልጋቸው ሁሉ እንደሚከተሉት ያሉ እንዲኖራቸው ዋስትና ይሰጣል። ተጨማሪ የትምህርት ቤት ሰራተኞች፣ ነርሶችና አማካሪዎች፣ ለልዩ ፍላጎት ትምህርት አገልግሎቶች የገንዘብ ድጋፍ፣ የመማሪያ መጻሕፍትና የትምህርት ቁሳቁሶች። ክልሉ ለትምህርት የሚያቀርበውና በተማሪዎቻችን ፍላጎት መካከል ያለውን ልዩነት ለማጣጣም በቂ የሆነ የትምህርት ገንዘብ ይሰጣል። መግለጫ 2 የህንፃ ጥራት ግብር መተካት 8 ያረጁ ትምህርት ቤቶች መተካት ወይም ዘመናዊ ማድረግ እንዲሁም ለጆርዳንና ለሌሎች ተማሪዎች የሚከተሉትን ያቀርባል። በተንቀሳቃሽ የመማሪያ ክፍሎች ፋንታ ቋሚ የመማሪያ ክፍሎች፣ የክፍል ውስጥ ቴክኖሎጂ በፍትሃዊ ማዳረስ፣ ዘመናዊና ደህንነቱ የተጠበቀ የትምህርት ቤት ህንፃ። የሁሉም የሌቪ መተካት ዋጋ በ1000 ዶላር፣ የቤት እሴት ዋጋ 1.95 ዶላር ነው እና በቀጣዮች ዓመታት ወጪው እየቀነሰ ይሄዳል። እነዚህ ሌቪስ አዲስ ግብር አይደሉም፣ ነገር ግን በአሁኑ ሌቪስ መተካት ነው። ስለ የሲያትል የህዝብ ትምህርት ቤቶች የሌቪስ መተካት ተጨማሪ መረጃዎች ካስፈለጎት www.seattleschools.org/levis ይጎብኙ። እባክዎት የካቲት 12 ድምፅ ለመስጠት ያስታውሱ።